ጤና ይስጥልኝ የተከበራችሁ የትዩንስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ክፍለ ጊዜያችን ነው። በዚህ ክፍለ ጊዜ የተለያዩ አዳዲስ መረጃዎችን ወደ እናንተ እናደርሳለን። በለተካሳና በሌማናዬ እንዲሁም በቀረጻና ቅንብር በኩል መለስ አድማስ አብረን እንቆያለን። እስከ ፍጻሜ አብራችሁኑ። በቀጥታ ወደ መረጃዎቻችን እናልፋለን። በለጠ የዚህ ክፍለ ጊዜ መረጃዎችን እናቅርብ። በተከታታይ ሰሞኑን ሲቀርብ ከነበረው ጉዳይ ጋር በተገናኘም ተጨማሪ እንዲያው እንደ ማስረጃ የሚሆን መረጃም ወጥቷል። እኒህና ሌሎችን ምስኪ ለተመልካች አድርስልን። ጥሩ በላይ እንግዲህ የአማራ ልዩ ኃይልን የተመለከተ ደብዳቤ አለ። በሱ ደብዳቤ ላይ እና ደብዳቤውን ይዘት እናቀርባለን ወደኋላ፣ ከሰሞኑ ጉዳዮች ጋር በቀጥታ የተያያዘ ነው። ከዛ በፊት ግን የኢትዮጵያን የተመለከተ የዓለም አቀፉ የቀይ መስቀል ኮሚቴ ዘገባና ሌላም ዘገባ አለን፣ ወደሱ እንሄዳለን። የዓለም አቀፉ የቀይ መስቀል ኮሚቴ ኢትዮጵያ በዓለም ላይ ሰዎች ዜጎች ከሚታገቱባቸው ሀገሮች ተርታ ከግንባር ቀደሞቹ ትመደባለች የሚል የጥናት ሪፖርት ይፋ አድርጓል። እንደ ዓለም አቀፉ የቀይ መስቀል ኮሚቴ ዘገባ ከሆነ 80 የሚሆኑ ኢትዮጵያውያን የታገቱ ኢትዮጵያውያን እና የታገቱባቸውን ምክንያቶች መረጃ አሰባስቦ ነው ይፋ ያደረገው። በዚህም እንግዲህ በዓለም ላይ ሰዎች ከሚታገቱባቸው ከኮንጎ፣ ሶሪያ፣ ኮሎምቢያ በመቀጠል ኢትዮጵያ በአራተኛ ደረጃ ላይ ትገኛለች። በዚህ ዘገባ መሰረት በላይ የትግራይ የኢትዮጵያ አካባቢ ሰዎች የሚታገሱበት አካባቢ እንደሆነ እና የኦሮሚያ ደግሞ የኦሮሚያ ነጻነት ሰራዊት ተብሎ የሚጠራው ኦነግ ሸኔ እየተባለ የሚጠራው ቡድን በዚህ ውስጥ እንዳሉ ዘገባው ሲያካትት፣ በተለይ ይህንን ዋቢ አድርጎ የዘገበው አዲስ ማለዳ እነዚህን ሲጠቅስ፣ ቀይ መስቀል ግን የኢትዮጵያ ውስጥ ያሉ አጋሽ ቡድኖችን በስም ዝርዝር ይፋ አላደረገም። ሆኖም ዓለም አቀፉ ቀይ መስቀል ኮሚቴ በሰብአዊ አጋቾች በእገታ ጊዜ የሰብአዊ መብቶችን እንዴት መያዝ እንዳለባቸው ጨምሮ ምክሩን ሰጥቷል። እንግዲህ ባለፈው እንደምታስታውሰው በላይ ኢትዮጵያ ለዜጎች ምቹ ካልሆኑ የአፍሪካ ሀገራት ውስጥ እንደዚሁ ግንባር ቀደም መሆኗን ፎርብስ መጽሔት ባለፈው ዘግቦ ነበር። አሁን ደግሞ እንግዲህ ዜጎች የሚታገቱባቸው አራት ሀገራት ውስጥ እንግዲህ ኮንጎ ብዙ እንግዲህ የፈረሰ ሀገር የሚባል አይነት ነው በአፍሪካ የሚገኝ፣ ሶሪያ ያለበት አሁናዊ ቀውስ ይታወቃል፣ ኮሎምቢያና ኢትዮጵያ ነች። እንግዲህ የኢትዮጵያ ወቅታዊ ሁኔታ ሰው ዜጎች በታጣቂዎች ይታገታሉ ማለት ከ80 በላይ ሰዎች ስለመታገታቸው እሱን መረጃ ከወሰደ ኢትዮጵያ መሆን ያለችበት ሁኔታ ተስተካካይ ቁመና ሲታይ እንግዲህ ከዚህ ጋር የሚያስመድባት ነው ማለት ነው። ስለ ሀገር መጥፎ ሪፖርቶች ሲወጡ ያሳዝናል። ግን ደግሞ መሬት ላይ ያለው እውነት አይንንም ከሆነ ከአሁን በፊት እንግዲህ በኢትዮ ኒውስም በተለያየ ጊዜም በተለይ እዚህ ወለጋ አካባቢ ያሉ እገታዎችን እዛ ወደ ምዕራብ ጎንደርም በተመሳሳይ እገታዎችን ዘገባዎችን ስንሰራ ነበር። በላይ በዚህ ኦሮሚያ ክልል ወለጋ አካባቢ ባሉ ዞኖች የዩኒቨርሲቲ ፕሬዚዳንቶች፣ የስኳር ፋብሪካ ስራ አስኪያጆች፣ ዓለም አቀፍ የቻይናና የጃፓን ዜጎች እንደዚሁ ከአዲስ አበባ ወደ ባህር ዳር በሚሄዱ መንገድ ላይ ሰዎች እየታገቱ አሽከርካሪዎች፣ እንደውም ዛሬ በተመሳሳይ ከዚህ ጋር የማጠናከር ዘገባ ጉለንጭቲ አካባቢ ከጅቡቲ ወደ አዲስ አበባ ነዳጭ ነው የሚመለሱ ከባድ መኪና አሽከርካሪዎች እንደታገቱም ዘገባዎች እየወጡ ነው እና በተደጋጋሚ ይህን ዘገባ የምንሰማው ነው። ሰዎች አዲስ አበባ መቀመጫቸውን ያደረጉ ኤምባሲዎችም በተደጋጋሚ ትራቭል አድቫይዚንግ ወይ ደግሞ የጉዞ ምክረ ሀሳብ ሲያቀርቡ እንደዚህ አይነት ነገሮችን ካሁን በፊት ያቀርቡ ነበር እና እንግዲህ ኢትዮጵያን በክፉ ስሟን የሚያስጠራ ሪፖርት ነው። ባለፈው እንግዲህ ኢትዮጵያ ለዜጎቿ ወይ ደግሞ የኢትዮጵያ ዜጎች ደስተኝነት ደረጃ ሲወጣ ደስተኛ ካልሆኑ ዜጎች ውስጥ ግንባር ቀደም ሀገራት ውስጥ ነው ተቀምጣ የነበረው እና ከዚህ ሁሉ ሲታይ አሁን የኢትዮጵያ አሁናዊ ሁኔታ የእነዚህ ነገሮች ገላጭ ይሆናሉ። ወደ መቀሌ እንሄድና ጌታቸው ረዳ በጣቱ ዘገባችን፣ ጌታቸው ረዳ ከቀድሞ የደብረ ጽዮን ካቢኔ ርክክብ አደረገ እያል ነበረ። ወደ አሁኑ ተከሱን ተከትሎ የወጣ ዘገባ አለ። ጌታቸው ረዳ ካቢኔ አባላቶቹን አዋቅሯል የሚል አለ። በላይ ጌታቸው ረዳ የትግራይ ጊዜያዊ ሽግግር መንግስት ፕሬዚዳንት የካቢኔ አባላትን አዋቅሯል። በዚህ የካቢኔ ውስጥ ግን በእኔ እይታ ወደ ዋና ዋና ወታደራዊ መሪዎች ወደ ሹመት ተሰጥቷቸዋል። ከነዚህ ውስጥ ጀኔራል ታደሰ፣ ጀኔራል ጻድቃን፣ ብርጋዴር ጀኔራል ተክላይ፣ ሜጀር ጀኔራል ዘውዱ ኪሮስ፣ ሌተናል ጀኔራል ፍስሐ ኪዳኑ የሚባሉ ሹመቶች ተሰጥቷቸዋል። ይህንን ስትመለከተው ጊዜያዊ የሽግግር መንግስቱ በከፍተኛ ወታደራዊ
ማረግ ያላቸው ሰዎችን ያካተተ ነው ስትመለከተው ምን ማለት ነው የሚል ጥያቄ ሊነሳ ይችላል እንግዲህ ከአለው ለሁለት አመታት ከቀጠለው ስጋት ጋር የተያያዘ ነው ወይስ ደግሞ አዲስ ሌላ ነገር አለው የሚለው እንግዲህ በአንድ የጊዜው ሽግግር መንግስት ውስጥ ያውም እንግዲህ ከትጥቅ መፍታት ባሻገርና በደቡብ አፍሪካ የሰላም ስምምነት በሙሉ በዚህ ሁኔታ ውስጥ ወደ አምስት ጄኔራሎችና በስልጣን ውስጥ ማዋቀር ይሄንን የሲቪል መንግስት ልትለው ትችላለህ አትችልም የሚለው ነገርና ተገማች ችግሮችንም አግልቶ ከመሳየት አንፃር አንድ አንድ ስጋቶችን አውሮ ማየት ይችላል። አሁን እንግዲህ አምስት ጄኔራሎች ናቸው ሹመት ተሰጣቸው እንደው ሁለቱ እንደው አረ ሁሉም በኢትዮጵያ መከቀርሞ መከላከያ ሰራዊት አባል የነበሩ በከፍተኛ የኢትዮጵያ ኢታማጆር ሹም የነበሩ የመምሪያ ኃላፊ የነበሩ የደቡብ አፍሪካ የደቡብ ሱዳን የሰላም ስምምነት መሪ የነበሩ ሰዎች ናቸውና እነዚህ አምስት ጄኔራሎች አሁን ዛሬ ጌታቸው ረዳ ባዋቀረው ጊዜያዊ ሽግግር መንግስት ውስጥ ስልጣን ተሰጥቷቸዋል። ይሄ ህወሓት ላለፉት ሁለት አመታት ከትጥቅ ወይም ከጦርነት ወደ ሲቪል አስተዳደር እየመጣበት ያለውን መንገድ እንዴት ያሳየዋል? ዓለም አቀፍ ታዛቢዎች ይሄን የሚከታተሉ የሰላም ስምምነቱና አተገባበሩ የሚከታተሉ አካላት እንግዲህ በትልልቅ ማረግ ባላቸው ወታደራዊ መሪዎች ተዋቀረውን የክልሉን ካቢኔ እንዴት ነው የሚያዩት? ይህንንም የፌደራል መንግስቱም ከዚህ አንፃር እንዴት ነው የሚያየው የሚለው ነገር እኔ በውል ተለይቶ ሊታይ የሚገባው ጉዳይ ነው ላለው። በአጠቃላይ የካቢኔ አወቃቀሩን ስንመለከት አሁንም ህወሓት 51 በመቶ ይዟል። 49 በመቶ የሚሆነውን የተቃዋሚዎች የሞራንና የሲቪክ ተቋማት ተብሎ ነው የተደለደለው። 51 በመቶ እንግዲህ 27 ካቢኔ ውስጥ ካለው እነዚህ ውስጥ ስትመለከተው ህወሓት አብላጫው ድምጽ ይወጣል። የትግራይ ብልጽግና የሚባለው ሹመት ያገኛል ይባላል። እስካሁን በተገለጹ ሰዎች ውስጥ ይሄንን የሚገልጽ ነገር ስለመኖሩ ግን የተገለጸ ነገር የለም። በላይ እንደው በፍጥነት ሰዎቹን ስም ዝርዝር ለመግለጽ ያክል አቶ በየነ መክሩ የኢኮኖሚ ማሸገር ካቢኔ ሴክሬታሪያት ኃላፊ፣ ዶክተር ሀጎስ ጎደፋ የቅድ ገቢ የሀብት አስተዳደር ካቢኔ ሴክሬታሪያት፣ ፕሮፌሰር ክንዳያ ገብረ ህይወት የቀድሞ የመቀሌ ዩኒቨርሲቲ ፕሬዚዳንት የነበረ ነው የማህበራዊ ማሸገር ካቢኔ ሴክሬታሪያት ኃላፊ፣ ወይዘሮ የዓለም ጸጋይ የመሰረተ ልማት ካቢኔ ሴክሬታሪያት ኃላፊ፣ ብርጋዴር ጀነራል ተህላይ አሸብር የመልሶ ግንባታ ማቋቋም ካቢኔ ሴክሬታሪያት ኃላፊ፣ ዶክተር አልጋነሽ ተሰማ የሳይንስ ቴክኖሎጂ ፈጠራና የካቢኔ ሴክሬታሪያት ኃላፊ፣ አቶ አማኑኤል አሰፋ ቺፍ ኦፍ ካቢኔ ሴክሬታሪያት፣ ዶክተር ኢያሱ አብርሃ የእርሻና ተፈጥሮ ሀብት፣ ዶክተር ገብረ ህይወት አገባ የኢንዱስትሪ፣ አቶ ሞገስ ገብረ እግዚአብሔር የውሃና ኢነርጂ፣ አቶ ታደለ መንግስቱ የትራንስፖርት ቢሮ፣ ወይዘሮ ምህረት በየነ የፋይናንስ፣ ዶክተር ኪሮስ ጉሽ ትምህርት ቢሮ፣ ዶክተር አማኑኤል ኃይሌ የጤና ቢሮ፣ አቶ ሀዱሽ ተስፋ ፍትህ ቢሮ፣ ሌተና ጀነራል ፍስሐ ኪዳኑ ፋንታ የሰላምና ጸጥታ ቢሮ፣ ዶክተር ከላሌ አድሃና የሳይንስና ቴክኖሎጂ ፈጠራ ቢሮ ኃላፊ፣ አቶ ሀዱሽ ሱባ ጋዲስ የወጣቶች ቢሮ ኃላፊ፣ ወይዘሮ ገነት አረፈ የቴክኒክና ሙያ ትምህርት፣ ሜጀር ጀነራል ዘውዱ ኪሮስ የማህበራዊ ጉዳይ መልሶ መቋቋም ቢሮ፣ ወይዘሮ አልማዝ ገብረ ጻድቅ የከተማ ልማትና ኮንስትራክሽን፣ ወይዘሮ ፈለጉሽ አሳምነው የመሬትና ማዕድን ቢሮ፣ ወይዘሮ ፍሬወይን ገብረ እግዚአብሔር የሴቶችና ጉዳይ፣ ዶክተር ኢዮብ ገብረ እግዚአብሔር የባህልና ቱሪዝም ኃላፊ የሚል ነው ዛሬ የወጣው ጌታቸው ረዳ ያዋቀረው የክልሉ የሽግግር መንግስት ካቢኔ። በላይ እንግዲህ ከዚህ ውስጥ እንዳልኩ በምክትል ደረጃ የትግራይ ታጣቂዎች ዋና አዛዥና ደግሞ የትግራይ ባለፉት ሁለት ዓመታት የነበረው ጦርነት የጦርነቱ እቅድ አውጪ ወይ ደግሞ የጦርነቱ መሐንዲስ ተብሎ የሚጠራው ጻድቃንና በዚሁም አብሮ ዓለም አቀፍ ግንኙነትንም ከጌታቸው ረዳ ጋር ሰራ የነበረው ሰውዬ እና ደቡባዊ እዝ የሚባለውን ሲመሩ የነበሩ ሰዎችም እንግዲህ በካቢኔ ውስጥ ተካተዋል። ይሄ እንግዲህ ዛሬ ትግራይ አካባቢ ያለው ክስተት ነው። በላይ ይህንን በተመለከተ እንግዲህ ከተቃዋሚ ወጭ ግን እስካሁን ድረስ የህወሓት አደረጃጀት ነው የሚል ተቃውሞ እንዳላቸው ነው እየተገለጸ ያለው። ያው ከባይቶና ሁለት ሰዎች መካታቸው ቢገለጽም ግን ሌሎች ትግራይ ውስጥ ያሉ ወደ 7 የሚደርሱ ተቃዋሚዎች ግን ይህን እንደማይቀበሉት እየገለጹ ነው። ሌላ መረጃችን በላይ ወደ አማራ ግን 51 በመቶ ብቻ ነው ያስኩት፣ ሌሎቹ ከሌሎች ማህበረሰቦች ናቸው ይላል። በነገራችን ላይ ህወሓት በእጅ አዙር ሌላ ህወሓትም ሆኖ የተቆጣጠረበት መኖሩን ማንሳት ያስፈልጋል። የህወሓት ታጣቂዎች አመራሮች ለምሳሌ ከህወሓት ውጭ የሆኑ ተብለው ነው በኮታ የተያዙት። ነገር ግን በተግባር ናቸው ወይ የሚለውን በደንብ ማጤን ያስፈልጋል። በተለይ አሁን ወታደራዊ አመራሮች በዚህ አስተዳደሩ ሲሳተፉ በቀጣይ የሚኖራቸውን የጊዜያዊ አስተዳደሩን ባህሪ ሊያሳይ ይችል እንደሆነ በደንብ ማጤን ያስፈልጋል።
ግንባር ላይ ሲመሩ የነበሩ ታጣቂዎችን በሙሉ ሲያዙ የነበሩ ሰዎች ናቸው በዚህ ውስጥ የገቡትና ጊዜው አስተዳደሩ አካታች ነው ለማለት ከታጣቂዎቹም ይህንን ወስደናል ከመሁራንም ይህንን ወስደናል በሚል ኢቭን መሁራን ውስጥ ራሱ ወታደራዊ አማራሮች ጀነራል ጻድቃን ነው ያመጡት። ስለዚህ ይሄ ጊዜው አስተዳደሩ ምን አይነት ባህሪ ይኖረዋል የሚለውን በደንብ ምልክት የሚሰጥ ሊሆን ስለሚችል ማየት ያስፈልጋል። ከሲቪል አመራሩ ባሻገር ያሉ ወታደራዊ አመራሮች በዚህ አስተዳደር ውስጥ በብዛት መሳተፋቸውን የሚያሳይ ነው። ለዛውም በሲኒየር ደረጃ ያሉ ከፍተኛ አመራር ሆኖ ሲመሩ የነበሩ በወታደራዊ ማዕረጋቸው ከፍ ያለ ደረጃ ላይ ያሉ ናቸው። እኔ ይሄ እንደምን ያለ የሲቪል አስተዳደር ነው የሚለውን እንዲያው በጣም ጥያቄ ውስጥ የሚያስገባ መስሎ ስለተሰመኝ ነው ይሄን ያነሳሁትኝ። ወታደራዊ አመራሮቹ ሌላ ሰው ስለሌለ ነው ወይ ወታደራዊ አመራሮች በካቢኔ ውስጥ የተሳተፉት የሚለውን በደንብ ማየት የሚጠይቅ ነው። ለማናቸውም ይህ እንደ መረጃ ነው። ትንታኔ መስራት የሚፈልጉ ደግሞ የበለጠ ሊሄዱበት ይችላሉ። ወደ መረጃ ልፈለጠ ጥሩ በላይ እንግዲህ ሌላው መረጃችን ወደ አማራ ክልል የሚወስደን መረጃ ነው። ሰሞኑን በተከታታይ የአማራ ልዩ ኃይልን የተመለከተ እንደ አገር አቀፍ ልዩ ኃይሎች የክልል ልዩ ኃይሎች ይፍረሱ የሚለውን ውሳኔ ተከትሎ የተለያዩ ዘገባዎችንም መረጃዎችንም እያቀረብ ነበረ። የህዝብን ስሜት ጭምር ነው። እንግዲህ አሁን ወጣ የተባለ ደብዳቤ አለ። ይሄ የአማራ ብሔራዊ ክልላዊ መንግስት ፖሊስ ልዩ ኃይል ፖሊስ ጽህፈት ቤት ወጣ የተባለ ደብዳቤ አለ። ይሄ በደብዳቤው መሰረት እንግዲህ ልዩ ኃይል አባላት መሳሪያቸውን ወደ ማዕከላዊ ግምጃ ቤት እንዲመልሱ የሚል ነው ደብዳቤ ይዘት ያለው። ምናልባት ደብዳቤውን ለማንበብ ያህል በላይ በአማራ ልዩ ኃይል ፖሊስ ምክትል ዘርፍ አስተዳደር፣ ለአማራ ብሔራዊ ክልላዊ መንግስት ልዩ ኃይል ፖሊስ ምክትል ዘርፍ ኦፕሬሽናል፣ ለአማራ ብሔራዊ ክልላዊ ልዩ ኃይል ፖሊስ አዛዥ ጽህፈት ቤት፣ ለአማራ ብሔራዊ ክልላዊ ልዩ ኃይል ፖሊስ ምክትል ዘርፍ መምሪያ ባህር ዳር ነው በግልባጭ የተጻፈው ይሄ ደብዳቤ። ከላይ ደብዳቤው ምን ይላል? ጉዳዩ በየዘርፋችሁ እና በየመምሪያችሁ ያሉ አባላት የታጠቁትን መሳሪያና ተተኳሽ ወደ ኦርዲናንስ ግምጃ ቤት ገቢ እንድታደርጉ ይመለከታል። ከላይ በእርሱ ለመግለጽ እንደተሞከረው እንደ ሀገራችን የኢትዮጵያና የክልል ልዩ ኃይል ፖሊስ በአዲስ አደረጃጀት መደራጀትና የፌዴራል የጸጥታ ተቋም መጠናከር እንዳለበት ውይይት መደረጉ የሚታወቅ ነው። ስለሆነም በዚህ መሰረት የንብረት ቁጥጥርና ብክነትን ለመቀነስ በየዘርፋችሁና በየመምሪያችሁ ያሉትን አባላት የታጠቁትን የጦር መሳሪያና ተተኳሽ ወደ ኦርዲናንስ መምሪያ ግምጃ ቤት ገቢ እንድታደርጉ ጠይቃለሁ ይላል። ከሰላምታ ጋር ረዳት ኮሚሽነር መኮንን ደርብ ከበደ በሚል ሰው ስም ነው የተፈረመው። የአማራ ብሔራዊ ክልላዊ ልዩ ኃይል ፖሊስ ሎጂስቲክ ተወካይ ኃላፊ ነው የሚለው ይሄ ሰው የተፈረመው ደብዳቤው። የደብዳቤው ቁጥር 13862 የደብዳቤ ቁጥር 13862 በቀን 27 ሰባተኛው ወር እንደተጻፈ ነው የሚያሳየው፣ ዛሬ ማለት ነው። እንግዲህ ይሄ ነው እዛ ያለው ነገር። በላይ እንግዲህ ከሰሞኑ ውይይት አንጻር ይሄ ጉዳይ ይሄ ነገር ተገፍቶ በጣም በአጣዳፊ ሁኔታ ነው አሁን ይሄ ነገር ደብዳቤ እየወጣ ያለው በአጣዳፊ ሁኔታ ነው እየወጣ ያለው እና ከዚህ አንጻር እንግዲህ ስጋቶች በተጨባጭ ስጋቶች ምንድን ናቸው? ይህንን በፍጥነት ለመተግበር ያፈጠነው ጉዳይ ምንድን ነው የሚለውን ጉዳዮች እንግዲህ ስትመለከት፣ እንግዲህ በተለይ ከህወሓት አንጻር ስጋት እንዳለበት ክልል ስትመለከት፣ ህወሓት እንግዲህ ደግሞ ጌታቸው ረዳን አሁን የአዲሱ የሽግግር መንግስቱ በወታደራዊ ጄኔራሎች የሽግግር መንግስቱን ካቢኔ ሲያሟላ፣ በዚህ በኩል ደግሞ ይህንን ትመለከታለ እና በመሀል ያለ ፖለቲካዊ ፍላጎቶች ውስጥ ወደየት ነው እየሄዱ ያሉት? በተናጠልም በቡድን በግልም እየተነሱ ያሉ ጉዳዮች አሉ አሁን በተደጋጋሚ ና ይሄ ጉዳይ ደግሞ በልዩ ኃይሎች እንደ ሀገር አቀፍ ደረጃ ትጥቅ ይፈታሉ፣ መከላከያና ፌዴራል ፖሊስ ይጠናከራሉ የሚለው መሰረታዊ ሀሳብ በመርህ ደረጃ ትክክል ነው ቢባልም ግን አጣዳፊ የሆኑ ነገሮች ና ያለፉት ሁለት ዓመታትን ጉዳይ ስትመለከት ደግሞ አሁን በተለይ ይሄ ጉዳይ እንደ አማራ ሲሆን እና እንደ አማራ ክልል ስትመለከተው የራሱ ተያያዥ ችግሮችም አደጋዎችም እና አሁናዊ ስጋቶች ሁሉ በተጨባጭ ያሉበት አካባቢ ነው። አሁን እንግዲህ የልዩ ኃይሉ ትጥቅ ይፍታ የሚለው ወይ ደግሞ መሳሪያዎችን ያስረክብ የሚለው ነገር እንዳለ ሆኖ በአንጻሩ ደግሞ የትግራይና የአማራ የማንነት ጥያቄ የሚነሳባቸው አካባቢዎች ላይ ያለው አሁናዊ ሁኔታ ስትመለከተው የተለየ ነገር የለም። ባለፈው ጌታቸው ረዳ በመጀመሪያ ይሄ ጉዳይ ከመነሳቱ በፊት የአስተዳደሩን እንደተረከበ መግለጫ በሰጠበት ጊዜ የትግራይን ወደ ትግራይ እናደርጋለን፣
ይህንን ያማራ ጸጥታ አካላት እንዳደናቀፉን የሚል መግለጫ ከሰጠ በኋላ ነው እነዚህ ነገሮች በጨረቃ ፍጥነት በብርሃን ፍጥነት እየፈጠኑም እንግዲህ የምንመለከታቸውና ፈጻዘውና ይሄ ደግሞ ሌላ አካባቢ ያለውን መረጃ እንኳን በአግባቡ መሰብሰብ ያልተቻለ ቢሆንም ግን ያማራ ክልልን ግን በዚህ በመናየው ልክ ነው ምንድነው ጉዳዩ የሚለው ተደጋግሞ ሊነሳ የሚችል ጉዳይ ነው። ከዚህ ጋር ጎን ለጎን ያለው አጠቃላይ ሆናው የጸጥታ ሁኔታ ይታወቃል። ይሄ በደም ተገምግሟል። በጧቱ መረጃ ግዛች እንዳልነው ለአራተኛ ጊዜ በሳምንት ውስጥ ባህር ዳር ስብሰባ ተቀምጧል። ያ የአካባቢው አስተዳዳሪዎች የፌደራል ተወካዮች በተገኙበትና ምንድነው ጉዳዩ ምንድነው እንግዲህ ከሀገራዊ የፖለቲካ ስጋት አንጻር ክልሉ እንዴት እየታየ ነው? በሀገራዊ የፖለቲካና ኃይል አስተላለፍ ውስጥ ደግሞ ይሄ እንዴት ብሎ ነው ለብቻው በዚህ ልክ አተገባበርም አቅጣጫም ስብሰባም ጥድፊያ የሆነው የሚለውን ይህንን አብሮ ማንም ሰው ሊያነሳው ይችላል። በላይ ከመረጃ አንጻር ያሉ እነዚህ ናቸው። ምናልባት የራስህን ማስተያየት በዚህ በኩል ልጨምር ይችላል። አይ በለጥ አስተያየት ሳይሆን ግን ደብዳቤው ላይ የጠቀሳቸው መሰረታዊ ነጥቦችን በድጋሚ ማየት የሚያስፈልግ አንደኛ ውይይት መደረጉን ይጠቅሳል። ይህን በተመለከተ ውይይት መደረጉን ይጠቅሳል። አንደኛው በተወያየነው መሰረት ነው የሚለው። ሁለተኛ በአገር አቀፍ ደረጃ የተወሰነ መሆኑን ይጠቅሳል። በዚች አጭር ደብዳቤ ላይ የሚጠቅሳቸው መሰረታዊ ነገሮች አንደኛ እንዳልሁት በውይይት መደረጉን ይጠቅሳል። ሁለተኛ በአገር አቀፍ ደረጃ መወሰኑን ሁሉም ልዩ ኃይሎች ይሄ ይሆናል የሚለውን። ሌላኛው መረጃ የፌዴራል ጸጥታ ተቋማትን ማጠናከር አስፈላጊ በመሆኑ ይላል። አራተኛው አዲስ አደረጃጀት ነው ይላል። አዲስ ማደራጀት በማስፈልጉ ነው ይላል። እነዚህ አራት ነጥቦች ተጠቅሰዋልና እነዚህ አራት ነጥቦች ላይ እንግዲህ በውይይቱ መሰረት ተስማምተናል የሚል አንድምታ ያለው ነው በደብዳቤው ላይ ተጠቀሰው። ምናልባት ተጨማሪ መረጃዎች የሚኖሩ ከሆነ መረጃዎችን ብናደርስ የተሻለ ነው የሚሆነው። ይህንን በተከታታይ መረጃዎችን ስናቀርብም ስለነበረ የዛ አካል አድርጎ መውሰድ ይቻላል። ውይይቶች እየተደረጉ እንደነበረ ባህር ዳር ስብሰቦች ይህን በተመለከተ ሲደረጉ እንደቆዩ ስናነሳም ነው የቆየ ነው። ከዛ ቀደም ብሎም በፌዴራል የብልጽግና ስራ አስፈጻሚም እንደዚሁ ውይይት ተደርጎ ውሳኔ መተላለፉንም ስናነሳ ቆይተናል እና በደብዳቤው ላይ አራት መሰረታዊ ነጥቦች ናቸው ተነስተው ያስተዋልኩትኝ። ወደ ሌሎች መረጃዎች እንለፍ። በለጠ በሰሜን ወሎ በጦርነቱ ወቅት ከህወሓት ወደ አካባቢ ወደ ሰሜን ወሎ በዘለቀ ጊዜ ከ460 በላይ ነዋሪዎችን ወይም ሰዎችን አግቶ ወስዶ ነበረ ወደ መቀሌ እና እነዚህ ሰዎች እጣ ፈንታ እስካሁን አለመታወቁን በዝርዝር አዲስ ዘይቤ ይዞ ወጥቷል እና ይሄ መረጃ እንደሚያሳየው ከሆነ አንዳንድ ቤተሰቦች የትግራይ ሰራዊት አባላት የሆኑ ሰዎችንም ጠይቀዋል። እንዲሁ በሰሜን ወሎ አካባቢ ተወስደው የነበሩ ሰዎች የአማራ ተወላጆች በወቅቱ በጦርነቱ ወቅት ወደ መቀሌ ተወስደው የነበሩ ሰዎችን እጣ ፈንታ በተመለከተ ጠይቀው እስካሁን በምን ሁኔታ ላይ እንዳሉ መረጃ እንደሌላቸውም ገልጸውልናል ነው የሚሉትና ቤተሰቦቻቸውንም አናግረው በፎቶም የተወሰዱ ሰዎች በፎቶም ነው የመረጃ የተጠናከረውና ጥቅምት 23 በተለይ ወልዲያ በህወሓት በተያዘች ጊዜ ጥቅምት 23 2014 ዓመተ ምህረት በርካታ ሰዎች ወደ መቀሌ እየተጫኑ እንደተወሰዱ ዘገባው ይጠቅሳልና ወደ መቀሌ ሲወሰዱ በዋናነት ሚኒሻ ነበራችሁ፣ የቀድሞ ሰራዊት አባል ነበራችሁ እያሉ እየለዩ ነበረ ሲወስዷቸው የነበረው። እነዚህ ሰዎች አሁን በምን ሁኔታ ላይ እንዳሉ አለመታወቁ በጣም እንዳሳሰባቸው ነው ቤተሰቦች እየገለጹ ያሉት። እንግዲህ ከዚህ ጉዳይ ጋር ተያይዞ መታየት ያለበት በፌዴራልም ደረጃ ያሉ በትግራይ በኩል በጦርነቱ ከህወሓት ጎን ተሰልፈው ሲዋጉ የነበሩ ሰራዊቱን በመክዳት ተጠርጥረው የነበሩ ሰዎች በሲቪልም በወታደራዊም እየተፈቱ መሆናቸውን በዚሁ ማስታወስ ያስፈልጋል እና ከዚሁ ጉዳይ ጋር በተገናኘ ከማንነት ጥያቄ ጋር በተገናኘ ጠለምትና ራያ አካባቢ ካለው ሁኔታ ባሻገር ሰሜን ወሎም ይሄ እየሆነ ነው። በተለይ ጉባ ላፍቶ ወረዳ ደቦትና በቅሎ ማነቂያ ተብሎ በሚጠሩ አካባቢዎች ላይ እነዚህ ሰዎች የተወሰዱ መሆናቸውን እንደዚሁ ዘገባው ጨምሮ ያነሳል። ወታደራዊ ባክግራውንድ ወይም ደግሞ የኋላ ታሪክ አላችሁ ተብሎ የተጠረጠሩት ናቸው በዋናነት ወደ መቀሌ የተወሰዱት። የክልሉ መንግስትም እነዚህም በተመለከተ እስካሁን ሲያነሳ ሰምተን አናቅም። የአማራ ክልል መንግስት በዞን አስተዳደርም ይህንን ሲያነሳ አናቅም። ቢያንስ በማንነት ጥያቄ ተደራጅተው ጉዳዩን የሚያዩ የራያ አካባቢ፣ የጠለምት አካባቢ
እንዲሁም የዋጋ አካባቢም እንደዚህ አይነት ጉዳዮችን ሲያነሱ ይታይ ነበር በሰም ዝርዝር ይዘው ሰዎችን በተመለከተ ጣፈንታቸውን ማወቅ አለብን በህይወትም ካሉ እንዲለቀቁ በህይወትም ከሌሉ ወርማችን እንድናወጣ የሚል ጥያቄ ሲያነሱ ነው የነበረውና በቁጥር 460 አካባቢ የሚሆኑ ሰዎች ናቸው ተብሎ ነው እየተጠቀሰ ያለው የቤተሰብ ኃላፊዎች ናቸው በርካታ ቤተሰቦች በየስራቸው የሚያስተዳድሯቸው እንዳሉና ችግር ላይ እንደወደቁ በዚህ ምክንያት ሁኔታቸውን ማለማወቅ በሰቀቀል ላይ እንዲቆዩ እንዳደረጋቸው ነው ጨምረው እየገለጹ ያሉት ምናልባት በአማራ ክልል መንግስት በኩል ደግሞ የማንሳት መፈልገው እንዲህ አይነት ነገር ስለመነሳቱ እኔ መረጃ የለኝም ምናልባት በአደባባይ የተገለጸ ነገር እስካሁን የተመለከትኩት አይደለም አብሮ ማያያዝም ማንሳት ማስፈልጊ ይሆን ስለነበረ ነው ይሄንን ማነሰው ሌላኛው መረጃ እንዲሁ እንደተጨማሪ ሌላ መረጃ ለማንሳት ነው ሰሞኑን ከዳሲ ግድብ ጋር በተገናኘ የግብጽ አቋም እንደ አዲስ ያነጋግር ነበር የውጭ ጉዳይ ሚኒስትር የኢትዮጵያ እንደዚሁ መልስም ሰጥቶ ነበር ሁሉም አማራጮች ተረጴዛ ላይ ናቸው ሚል በፊት ተራምዶ የነበረውን ግብጽ አሁንም እንደገና ማንሳቷን ተከትሎ ማለት ነው በዚሁ ጉዳይ ላይ ሰሞኑን ምታነሰው ነገር ወደ አረብ ሊግም ወስደው ነበር ጉዳዩን ኢትዮጵያ ደግሞ በአፍሪካ ማቀፍ በአፍሪካ ህብረት አደራዳሪነት ጉዳዩ መከተል አለብን የሚል አቋም ነው ያላት ከሱዳን ጋር በተገናኘ አንዴ የተለያየ አቋም ይዛሉ ሌላ ጊዜ ተመሳሳይ አቋም የሚይዙት የሚያደናግር ነገር ነው መተው በሱዳንም በኩል እነዚህ ሁለት ሀገራት የታችኛው ተፋሰስ ሀገራት ወታደራዊ ልምምድ በጋራ አድርገዋል ወታደራዊ ልምምዱን በተለይ የናቫል ፎርስ የሚባለው የባህር ኃይላቸው ነው ፖርት ሱዳን አካባቢ ለምዱን እንዳደረገ የተተከሰው እነዚህ ናቸው መረጃዎች በለጠ በድጋሚ በጣም አመሰግናለሁኝ የተከበራችሁ ተመልካቾቻችን የነጻ አንደበት የዚህ ፕሌዝ የመረጃዎች እነዚህ ናቸው በተጨማሪ መረጃዎች እስከምንገናኝ ሰላም ጊዜ ይሁንላችሁ